ሰላም ጤና ይስጥልን የተከበራችሁ የገበታ ዩቲዩብ ቻናል ተከታታዮች በእያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ይሁን እያልን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። እኛም ለዛሬ ሰሞነኛ ጉዳዮችን ወደ እናንተ እናቀርባለን። በእያላችሁበት መልካም ጊዜን ተመኘው። የሰባዊ መብቶች ምክር ቤት ምክረ ሐሳብ S31 እዝባር አንድ የተሰኘው የሰባዊ መብት ባለሙያዎች ቡድን የተቋቋመው ባለፈው ዓመት ወርሃ ህዳር ነበር። ኬንያዊቷ ካሪምቤቲ ሙሪንጊ በሰብሳቢነት፣ ስቴቨን ራትነር የተባለ አሜሪካዊና ራዲካ ኮማራስዋኒ ስሪላንካዊት በአባልነትን በማካተት ላለፈው አንድ ዓመት የሰባዊ መብት ጥሰት ምርመራ ሲሰራ ቆይቷል። ነገር ግን የምርመራው ቡድኑ የተቋቋመለትን ሰውር አላማ መኖሩን የተወሰኑ ነጥቦች ከጥናቱ ግኝት በማጣቀስ መመልከት ይቻላል። የሪፖርቱ አዘገጃጀቶች ኮሚቴ አባላት ስብጥር የራሱ መልክ ያለው ይመስላል። የጥናቱ ቡድን ሰብሳቢ ካሪቬቲ የጎረቤት ኬንያዊት መደረጓና ሌላውም አባል ስሪላንካ የመደረጉ አጽኚዎች ኡጋንዳ ውስጥ መሽገው ጥናት ያሉትን ስውር ተልእኮ ያነገበ ስሁት ሪፖርት ያቀረቡበት መንገድ የአፍሪካን ችግር አፍሪካዊ መፍትሄ ያስፈልገዋል የሚል ሀሳቤ የማይወዱት አካላት ጠንሳሽነት የአፍሪካን አገራት በአፍሪካውያን ልሂቃን ችግር ውስጥ መክተት የሚለውን የእሾህን በእሾህ ስልት የተከተለ ይመስላል። ቡድኑ ከተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽን ጽህፈት ቤትና ከኢትዮጵያ ሰብአዊ መብቶች የጋራ የምርመራ ሪፖርት ላይ ድክመት አለ ብሎ ካመነም ጥናቱን አሻሽሎ ማቅረብ ሲኖርበት እንደ አዲስ መጀመሩም በእርግጥም ሌላ ዓላማ እንዳለው ያሳያል። የጥናት ሪፖርቱ ካጠናን ሳይንሳዊ ዘዴዎችና የትንታኔ ክሽፈት ባሻገር አገር ያወቃቸውን ፀሐይ የሞቃቸውን እውነታዎች መካዱ አሳዛኝም ነው። ለአብነትም በአማራና በአፋር ክልሎችም የተፈጸሙ ጥሰቶች እንዳላየ ማለፉ ወይም አሳንሶ መመልከት ተስተውሎበታል። ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በመሆን የጋራ የምርመራ ሪፖርት ያወጣው ዓለም አቀፍ የሰብአዊ መብቶች ኮሚሽን ጽህፈት ቤትና በጥናቱ የተሳተፉ አካላት ለዚህም ጥናት ትብብር አላደረጉልኝም ብሎ በግልጽ ያስቀመጠ በመሆኑ እንዴት አድርጎ ተአማኒ ጥናት ሊያጠና ይችላል የሚል ጥያቄን ይፈጥራል። ይህ ቡድን ሰብአዊ መብት ጥሰት ተፈጽሟል የሚል ድምዳሜ ላይ ደረስኩ ያለው ኢትዮጵያ ውስጥ ተንቀሳቅሶ መረጃ ሰብስቦ ሳይሆን ጥቂት ግለሰቦችን ኡጋንዳ ሆኖ በበይነ መረብ አነጋገርኩ በማለት ተጨባጭነት በሌላቸው አሉባልታዎች ላይ በመመስረት ነው። ህወሓት ሰሜን እዝ ላይ ያደረሰውን ግፍ ሽምጥጥ አድርጎ በመካድ ጥቅምት 24 2013 የተቀሰቀሰው ጦርነት በማለት መግለጹ የአንድን ነገር ስር መሰረት ማጣራት ያልቻለ ጥናት ተአማኒ ሊሆን አይችልም ያስብላል። በሌላ አገላለጽ የጥናቱ ቡድን አባላት አሸባሪ ቡድኑ ጦርነቱ መጀመሩን አያምኑበትም ወይም ለመደበቅ ፈልገዋል ማለት ነው። በሰነዱ ውስጥ ጅምላ ግድያ፣ አስገድዶ መድፈር፣ ዘር ማጥፋት የሚሉ ቃላት ቢጠቀም ለእነዚህ ቃላት ማስረጃው ግን የስልክ ልውውጥ መሆኑ አስገራሚ ያደርገዋል። መቀለ ለተደፈሩ ሴቶች ማስረጃውን የህወሓት አባል የሆነን ሰው መጠየቅ ይመስላል ጥናቱ። ይህ ቡድን በግብአት እጥረትና መሰል ምክንያቶች የተጣለበትን ትልቅ ምርመራ ማካሄድ እንደማይችል ቢያሳውቅም ዓላማው በኢትዮጵያ ላይ ዲፕሎማሲያዊ ጫና ለማሳደር ያለመ በመሆኑ የጥናት መንገዶችን ሳያሟላ ድምዳሜ ላይ ደርሷልም ተብሏል። የጥናት ቡድኑ ከአዲስ አበባ ወጥቶ ወንጀሉ ወደ ተፈጸመባቸው ቦታዎች መሄድ እንዳልቻለ፣ የሱዳንና የጅቡቲ መንግስታትም በየአገሪቱ የሚገኙ ተፈናቃዮችን ለማናገር ፈቃደኝነታቸውን እንዳልገለጹ ያትታል። ከአዲስ አበባ አልወጣሁም፣ የጉዳቱ ተጠቂዎች ማናገር አልቻልኩም ቢልም እነማን የት እንዳገኛቸው የማይታወቁ ሰዎች ደግሞ በደፈናው በጥናቱ ተጠቅሶ ይገኛል። ቡድኑ በአካባቢው ሳይንቀሳቀስ ደደቢት ውስጥ ተፈናቅለው ትምህርት ቤት ውስጥ የተጠለሉ ዜጎች በድሮን ጥቃት እንደተገደሉ፣ ቦምቡም የቱርክ ድርጅት ሰራሽ የሚያመርተው መሆኑን አረጋግጫለሁ ይላል። በስፍራው ንጹሐን እንጂ ታጣቂዎች አብረው አልነበሩም ሲል በስፍራው የተገኘ መስሎ ይደመድማል። በአሸባሪነት የተፈረጀው የህወሓት ቡድን በበርካታ የአማራና የአፋር ክልል አካባቢዎች የፈጸማቸውን ጅምላ ጭፍጨፎች፣ የዘር ማጥፋት ወንጀሎች እንዲሁም ከጦርነቱ መጀመሪያ ዕለት አንስቶ የፈጸማቸውን የጦር ወንጀሎች ስር የሚ
የሚጠቃለሉ ችግሮችን አላካተተም። ይህም የጥናቱ ጎዶሎነትን ያሳያል። ይልቁንም የኢትዮጵያ መከላከያ ሰራዊት ባልዋለባቸው ጉዳዮች ለመኮነንና ለመወንጀል ስፍሮች ድርጊቶችን ዘርዝሯል። ከጥናቱ ድምዳሜዎች መካከልም በመቀለና አካባቢው ስፋት ያላቸው ጾታዊ ጥቃቶች በመከላከያ ሰራዊት እንደተፈጸመ ቢያትትም መረጃው ከየትና ከነማን እንዳገኘው አይገልጽም ተብሏል። ያገኘውን መረጃ እውነት ስለመሆኑ ያቀረባቸው የሀቅ ማረጋገጫ መንገዶችን አላቀረበም። በሌላ በኩል መከላከያ ሰራዊት በመቀለ የተለያዩ ተቋማት ዘርፏል በሚል በጥቅሉ ቢወነጅልም የወንጀሉ ስፋት መቼ እንዴት የሚለውን ተጠይቆ የሚያብራራ መረጃዎች ማቅረብም አልተቻለም። በሌላ በኩል የሰብአዊ መብት ጥሰቶች፣ ውድመቶች በአማራና በአፋር ክልሎች በስፋት የተፈጸሙ ቢሆንም ይህ የጥናት ቡድን ግን ማካተት አልተፈለገም። ለማስመሰል ሲባል የጭናና የቆቦ ጅምላ ጭፍጨፋዎችን ቢያካትትም ከደረሰው ግፍ፣ ዘር ማጥፋት ወንጀል አኳያ በደምሳሳው አልፎታልም ተብሏል። አሸባሪውን ቡድን ወንጀሎች ለመሸፋፈን በገሃድ ወገኝተኝነቱን አሳይቷልም። ይህ ጥናት ግኝት የትግራይ ታጣቂዎች በአማራ ክልል ቆቦና ጭና ንጹሐን መገደላቸውን፣ በተወሰነ መልኩ አስገድዶ መድፈር፣ ዘረፋ መፈጸማቸውን በጥቂቱ ቢገልጽም ይህን ያደረጉት ግን በትግራይ ሴቶች ላይ ለተፈጸሙ ጥቃቶች አጸፋና በቀል ነው ሲሉ ለመግለጽ ለተፈጸሙ ጥቃቶች አጸፋና በቀል እንደሆነ ሲናገር ይስተዋላል። የሴቶች መከራ በቁጥር በማወዳደር በህዝብ ላይም ቀልዷል። የጸጥታው ምክር ቤት በትግራይ ጉዳይ ጣልቃ ገብቶ አንድ ነገር ማድረግ አለበት የሚለው የጥናት ቡድኑ መሪ ከጀርባው የባዕዳን ተልዕኮ ስለመኖሩ መግለጫ ነው። ጥናቱ ተፈጸሙ ስለተባሉ የሰብአዊ መብት ጥሰቶችና ወንጀሎች በዝርዝርና በስፋት ማጥናት ሲገባው ምክር ቤቱ ፖለቲካዊ እርምጃ መውሰድ እንዳለበት የወገኝተኝነት ጥሪ አስተላልፏልም ተብሏል። የኢትዮጵያ መንግስት ቀደም ብሎ በዓለም አቀፉ ሰብአዊ መብት ኮሚሽን ጽህፈት ቤት እና በኢትዮጵያ ሰብአዊ መብቶች ኮሚሽን ጥምር የምርመራ ሪፖርት ጥቆማዎች መሰረት ማድረግ ያለበትን ስራዎች ከጀመረ ሰነባብቷል። ይህ ሰሞንኛ የሰብአዊ መብት ባለሙያዎች ቡድን የምርመራ ሰነድ ግን ዓለም አቀፍ ህጎችን ከመጣሱ ባሻገር የኢትዮጵያ መንግስት ለሰብአዊ መብቶች ጥሰት ተጠያቂነትን ለማስፈን ያደረገውን ፈቃደኝነትና የወሰደውን እርምጃ እውቅና የነሳ ነውም ተብሏል። ኢጋድ፣ አፍሪካ ህብረት፣ የጸጥታው ምክር ቤት በኢትዮጵያ ውስጣዊ ጉዳይ ጣልቃ እንዲገቡና በዓለም አቀፍ ህጎች ተጠያቂነት እንዲሰፍን በመወትወት የኢትዮጵያ ሉዓላዊነትን ለመድፈር ያለመ ሪፖርትም እንደሆነ ተነግሯል። ሪፖርቱ መሬት ላይ ያሉ እውነቶችን የካደ ነው። በቅድመ ጦርነት የተደረጉ ጉዳዮች የጠቃቀሰው ይህ ሰነድ የኢትዮጵያ መንግስትና መንግስቱ ያልሆኑ አደረጃጀቶች ለሰላም ያደረጉትን ጥረት አላወሳም። ጦርነቱ ከጀመረ በኋላም በየጊዜው መንግስት ለሰላም ሲባል የወሰዳቸው የሰላም አማራጮችን አላነሳም። በሚያዋርዱ ስድቦች እየተሰደቡ ተደፍረዋል የሚል ይህ ሪፖርት በአማራና በአፋር ክልሎች የአሸባሪው የህወሓት ቡድን ከህፃናት እስከ መነኩሴ የትግራይ ሴቶች የኢትዮጵያና የኤርትራ ኃይሎች እንዲሁም በፋኖ ኃይሎች ሰብአዊ ክብራቸውን በሚያዋርዱ ስድቦች እየተሰደቡ ተደፍረዋል የሚል ሪፖርትንም አውጥቷል። በሌላ በኩል በአፋር ክልል ከፍተኛ ጥፋት ያደረሰው ይህ ቡድን የ263 ሰዎችን ህይወትም ቀጥፏልም ተብሏል። ዳሩ ግን ይህ የምርመራ ሪፖርት እነዚህን እውነቶች ለዓለም አቀፉ ማህበረሰብ ማድረስ አልፈለገም። ይህ ቡድን ከንጹሐን ጭፍጨፋ ባሻገር በሰው ልጆች ላይ የተፈጸሙ ወንጀሎችን፣ የጦር ወንጀሎችን ማንሳት አልተፈለገም ተብሏል። ቡድኑ ወረራ በፈጸመባቸው የአማራና አፋር ክልሎች ሁለንተናዊ ውድመቶችን ብቻ ሳይሆን በትግራይ ክልል ያወደማቸው አየር ማረፊያዎች፣ ድልድዮችና ሌሎችም መሰረተ ልማቶችን ጉዳይ አላነሳም ተብሏል። ሪፖርቱ መንግስት በትግራይ ክልል መሰረተ ልማት እንዲቋረጥ አድርጓል ሲል የኮነነው ሪፖርቱ በትግራይ ክልል ከ100 ቢሊዮን ብር በላይ ወጪ አድርጎ ያከናወነውን መልሶ ግንባታና መልሶ ማቋቋም ስራዎችንም ክዷል። መንግስት ረሃብን እንደ ጦር መሳሪያ እንደተጠቀመ የሚያትተው ይህ ስሁት ሰነድ በአንጻሩ መንግስት በተናጠል ሆነ ከዓለም አቀፍ ተቋማት ጋር በትብብር ያደረገውን ሰብአዊ እርዳታ አቅርቦትን ክዷል። መንግስት ጦርነቱ ከተጀመረ ጀምሮ በክልሉ ከሚገኙ 92 ወረዳዎች መካከል በ78ቱ ሰብአዊ እርዳታ እንዲደርስ ያደረገ ሲሆን ከነዚህ መካከል ከ5.8 ሚሊዮን ሰዎች ተጠቃሚ አድርጓል። ከቀረበው ሰብአዊ እርዳታ መካከል የኢትዮጵያ መንግስት
ሰባ በመቶ ቀሪውን ደግሞ በዓለም አቀፍ አጋር የተሸፈነ ነበር። ይህ እውነት ግን ተደብቋል። በሌላ በኩል ይህ ቡድን ሰብአዊ እርዳታን እንዳይደርስ በተደጋጋሚ ማስተጓጎሉን በማለፍ ክህደቱንም አሳይቷል። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበረ። በሌላ ሰሞንኛ ጉዳዮቻችን መረጃ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይበዛ።